ሙላለም ማሻማ በድንግል ድምጽ ሁሌም ካትሌቲክስ ውስጥ ከእግር ኳስ በሚገኘው የስፖርት ማህበረሰብ ልብ ውስጥ ታትሟል። አጓጊና ልባን ጠልጣይ ውጤቶች ለሐሴት አሊያም ለሐዘን ድባብ ሲቀርቡ በሚስረቀረቅ ድምጹ አድማጭ ተመልካቾችን ከፍ ዝቅ ያደርጋቸዋል። ድምጽ መርዋው ጋዜጠኛ ድምጽ ዳምጤ በየሳምንቱ ሰኞ በዚህ ሰዓት የምናቀርብላችሁ የስፖርት ዝግጅት አሁን ማሰማት እንጀምራለን። ገና ከልጅነት የትምህርት ቤት ህይወቱ ጀምሮ ተሰጥኦና ዝንባሌው በሚኒ ሚዲያ ክበብ መብረቃዊ ድምጹ ጎልቶ መውጣት ችሏል። ስፖርት ጋዜጠኝነት እኔ እንግዲህ ልጅ ነበርኩኝ። በልጅነቴ እዛ ከዚራ ትምህርት ቤት የሚባላለ ተማሪዎች በረፍት ሰዓት አወራላቸዋለሁ። ወሬ ሁሉ ስፖርት ነው። እና አስተማሪ የኔ መምህር የሆኑት እዛ አቶ መላኩ የሚባሉ ነበሩ። ያዩና ምንድን ይሄ ልጅ የሚያወራው ያሉ ይሰበሰባሉ። መምህራኖቹም እየመጡ ማድመጥ ጀመሩ በረፍት ሰዓት ላይ። በኋላ እንደዚህ አይነት ስሜት ካለው ለምን የድምጽ ማጉላ ተገስቶለት ለተማሪዎች በድምጽ ማጉላ አይናገርም ምናምን ተባለ። በ1962 ዓ.ም ስራውን ሲጀምር በኢትዮጵያ ሬዲዮ የራሱን ድምጽ ሲሰማ ደስታው ወደር አልነበረውም። ሁሌም በሚናፈቀው ድምጹ ለአራት አስርት ዓመታት በስፖርት አፍቃሪያን ዘንድ አይረሴ ሆኖ ቀርቷል። የኳስ ፍልሚያዎችን በቀጥታ ከመታደሙት የበለጠ በጆሮአቸው ምስል ፈጥሮ ባስደማሚ ድምጹ ይስባቸዋል። ስሜታቸውን ይጮላቸዋል። ነሱም ይከተሉታል። ስፖርት ሲታወስ ሁሌም ይናፍቁታል። ድምጽ ዳምጤን በተለይ ደግሞ ኢትዮጵያ የተሳተፈችበት የምስራቅና የመካከለኛው አፍሪካ ዋንጫ ውድድር በጣም የተደሰተበትና ስሜቱ ከቁጥ ጥሩጭ ሆነበት ነበር። ምስራቅና መካከለኛ አፍሪካ ዋንጫ ድል ያገኘንበት በጣም የተደሰትኩበት ሂሊናዬንም የሳትኩበት ስሜታዊነቴም ጎልቶ የወጣበት ነው። እሱ አይረሳኝ። አሁን ዳኛቸው ነው የሚመጣው፣ ዳኙ ነው የሚመጣው። ዳኙ ከፋለ መሰፈን ደንሳ ገባ። ዳኙ ደንሳ ገባ። ደምሴ ከ30 በላይ ሀገራትን የስፖርት ዘገባ ለመስራት ቢሄድም አንድም ቀን ኮብልሎ መቅረትን ግን አስቦ ያቅም። ይህ ደግሞ የሀገር ወዳድነት ስሜቱና ፍቅሩን አሳይቶበታል። ጀግኖች ኢትዮጵያውያን ድላቸውን በሌሊት በተቀዳጁበት ወቅትም ቢሆን መረጃውን ለህዝብ ጆሮ ለማድረስ በድቅድቅ ጨለማ ከጅብ ጋር ተጋፍጦ ወደ ሬዲዮ ጣቢያው ያመራ እንደነበር የጋዜጠኛው የህይወት ታሪኩ መረጃዎች ይናገራሉ። የኢትዮጵያ ስፖርት ወደፊት እንዲራመድ እድገት እንዲያሳይ በቀጥታ የስፖርት ስርጭት ዘገባ ተመራጭና ተወዳጅ ጋዜጠኛ ሆኖ ዘመናትን ተሻግሯል። የዚምባብዌና ኢትዮጵያ ጨዋታ ላይ ውስጤ ገና የዚምባብዌው ተጫዋች ኳሷን ሳይመታ ውጪ ውጪ ይላሉ። ለካ ስሰማ ነው እንግዲህ ያወቁ ውጪ ውጪ። እንግዲህ ለሚሰማው ሰው ውጪ ወጣ ይመስላል። ተመቶ ወረደ፣ ግን አልተመታም። ኳሱ ውጪ ውጪ ስል ውጪ ለቀቃት ውጪ ለቀቃት ብዬ ውጪ ውጪ ስል ብዬ በሳቅ ጨረስኩት። በቃ ውጪ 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 ተደዳት። በርካታ የስፖርት ጋዜጠኞችንም እንዳፈራም የሚነገርለት ደምሴ ካስደሳችና ካሳዛኝ የስፖርት ክስተቶች ጋር ቁርኝት አለው። ጋዜጠኛው ስትንፋሱ ከኢትዮጵያውያን ቢለይም ዘመን የማይሽረው ስራው ግን ትውልዶች የተቀባበሉት ሁሌም ሲዘከር ይኖራል። ታዲያ አንጋፋውና ተወዳጁ የስፖርት ጋዜጠኛ ደምሴ ዳምጤ ከዛሬ 11 ዓመት በፊት በ2005 ዓ.ም በዚሁ ሳምንት ህይወቱ ማለፉን ሳምንቱን በታሪክ አስታውሷቸዋል።